ሰላም ሻግ ጤና ተከታታዮች እንዴት ናችሁ በዛሬው የጤና ፕሮግራማችን ደረቅ ፊትን እንዴት መንከባከብ እንዳለብን የሚያሳይ ቪዲዮ ይዘንላችሁ መተናል ተከታተሉን ውድ ሻግ ጤና ተከታታዮች በድጋሚ ስለመጡ እያመሰገንን ለቻናላችን አዲስ ከሆኑ ሻግ ጤና እነዚህንና መሰል ጠቃሚ መረጃዎች በየዕለቱ እንዲያደርሱ ከታች ያለውን ሰብስክራይብ የሚለውን ምልክት በመጫን ቤተሰብ ይሁኑ ባለፈው በሰራንላችሁ የወዛን ፊት ቪዲዮ ላይ እንደገለጽ ነው ደረቅ ወይም ወዛን ፊትን በአንድ አይነት መልኩ ልንንከባከበው አንችልም ምክንያቱም ሁለቱም የየራሳቸው የሆነ ባህር ያላቸው ይህም ወዛን ፊትን የምንንከባከብበት መንገድ ብዙ ጊዜ ለደረቅ ፊት አይሆንም ለደረቅ ፊት የሚሆነውም ለወዛን ፊት አይሆንም ለዚህም ለፊታችን ባህሪ የሚሆነንን አውቀን ብንንከባከበው በቀላሉ ጥርት ያለና ያማረ ፊት እንዲኖረን ያደርጋል እንደሚታወቀው ከሰውነታችን ክፍል መጀመሪያ የሚታየውና ለይታ የሚጋለጠው ፊታችን ነው ደረቅ ፊት ወይም ወዝ የሌለው ፊት ሞስቸራይዝ ስለማይሆን ቶሎ ለመፈግፈግ ና ለመሰነጣጠቅ የተጋለጠ ነው እንዲሁም በእንክብካቤ ካለያዝ ነው እድሜ የመሸብሸብ ባህር ያለው ነው ታዲያ ይህንን ለማስቀረት የግድ ውድ የሆኑ ቅባቶችን ከመጠቀም ይልቅ በቀላሉ በቤት ውስጥ በምናገኛቸው ነገሮች መንከባከብ እንችላለን በመጀመሪያ የፊታችን ቆዳ ደረቅ እንዲሆን የሚያደርጉ ምክንያቶችን እንንገሩ የፊታችንን ቆዳ ደረቅ እንዲሆን ከሚያደርጉ ነገሮች ውስጥ አንዱ በተፈጥሮ ሰበብ የሚባለው ለፊታችን ወዝ የሚያመር ተውጢ እጥረት ሲኖረው ነው እንዲሁም በአየር መቀያየር ምክንያት ለፀሐይ አብዝቶ መጋለጥ በተደጋጋሚ በሙቅ መታጠብ ለልብስ ተብለው የሚዘጋጁ ከባድ ኬሚካል ያላቸው ሳሙናዎችን መጠቀም የፊት ማጽጃዎችን ከመጠን በላይ መጠቀም ፊታችን ደረቅ እንዲሆን ያደርጋሉ ታዲያ ይህን ደረቅ ፊትን በቤት ውስጥ መንከባከቢያ ዘዴዎችን እንደሚከተለው እንነግሮታለን የመጀመሪያው ኩከምበር የሩዝ ዱቄትና ወተት ናቸው ለዚህም አንድ የሻይማንኪያ ማንኪያ የሩዝ ዱቄት አንድ የሻይማንኪያ ማንኪያ የኩከምበር ጁስ አንድ የሻይ ማንኪያ ዱቄት ወተት ላይ ትንሽ ውሃ ጨምሮ ማዋሃድ ከዚያም ውህዱን ፊታችን ላይ በመቀባት ከ10 እስከ 15 ደቂቃ ያክል አቆይቶ መታጠብ የሩዝ ዱቄት በድርቀት የተነሳ የሞተን የፊት ቆዳን ለማስወገድ የሚረዳ ሲሆን የኩከምበር ውሃ ደግሞ ፊትን በማራስ ሞስቸራይዝ እንዲሆን ያደርጋል ይህ ውህድ ፊታችን ጥርት እንዲልና መጠነኛ ወዝ እንዲኖረው ስለሚያደርግ በሳምንት ሁለት ጊዜ ብንጠቀመው ተመራጭ ነው ሁለተኛ የወይራ ዘይትና ስኳር አዘገጃጀቱም ሁለት ማንኪያ ስኳርን ከሁለት ማንኪያ የወይራ ዘይት ጋር በማዋሃድ ውህዱን ፊታችንን መቀባት ከዚያም ለሰላሳ 30 ደቂቃ ያክል ካቆየ ነው በኋላ መታጠብ ይህንንም በሳምንት ሁለት ጊዜ በማድረግ ደረቅ የነበረው የፊታችን ቆዳ ሞስቸራይዝ እንዲሆንና መጠነኛ የሆነ ወዝ እንዲኖረን ማድረግ እንችላለን ሶስተኛው የተልባ ዱቄት የወይራ ዘይትና ውሃ አንድ ማንኪያ የተልባ ዱቄት አንድ ማንኪያ የወይራ ዘይት እና ጥቂት ውሃን በአንድ ላይ ወፈር አድርጎ ማዋሃድ ከዚያም ውህዱን በጣታችን ፊታችንን በመቀባት ቀስ እያለን ዘይቱ ፊታችንን እስኪያረሰው ድረስ ማሳጅ በማድረግ ለ20 ደቂቃ ያክል አቆይቶ መታጠብ ተልባ በውስጡ እርጅናን የመከላከልና ቆዳን ሞስቸራይዝ የሚያደርግ ዘይትነት ያለው ንጥረ ነገርን የያዘ ነው እንዲሁም የወይራ ዘይት ቆዳን ከድርቀት ለመከላከል ፍቱን መፍትሄ ነው ይህንንም ውህድ በሳምንት አንድ ጊዜ በመጠቀም ቆዳችንን ከመጨማደድ ና ከድርቀት በመከላከል ያለ እድሜ የሚከሰት የቆዳ መሸብሸብን ማስቀረት እንችላለን እንዲሁም ጥርት ያለና መጠነኛ ወዝ እንዲኖረን ያደርጋል አራተኛውና የመጨረሻው የወይራ ዘይት የኮኮናት ዘይት የካስተሮይል ናቸው ደረቅ ፊት በተፈጥሮ የወዝ ጥረት ስለሚኖረው በየጊዜው ለቆዳ ተስማሚ የሆኑ ዘይቶችን ቀብቶ ማሳጅ ማድረግ ያስፈልጋል እነዚህ ዘይቶችም በተፈጥሮ ቆዳን ሰርስረው በመግባት የማራስ ባህሪ አላቸው እንዲሁም እርጅናን ከሚከላከሉ መፍትዎች ውስጥ ዋነኞቹ ናቸው በመሆኑ ያለድሜ የሚፈጠር የቆዳ መሸብሸብ ና በአይን አካባቢ የሚፈጠርን መጨማደድ ይከላከላሉ ታዲያ ከነዚህ ዘይቶች ውስጥ አንዱን ቢያንስ በሳምንት ሶስት ጊዜ በመቀባት ፊታችንን በጣታችን ማሳጅ በማድረግ አሳድረ ነው ጠዋት ላይ መታጠብ እነኚህ ዘይቶች በአጭር ጊዜ ውስጥ የደረቅ የፊት ቆዳን መጠነኛ ወዝ እንዲኖረው ያስችላሉ ውድ ያሽታቅ ጤና ቤተሰቦች ለዛሬው ያዘጋጀንላችሁ መላ ይህን ይመስላል ሌሎች ይህን መሰል ቪዲዮዎች እንዲደርሶ ሰብስክራይብ ማድረጎን አይዘንጉ